እውነቱማ ታላቅ ቅርስ ነው ማዬ። እንዲያውም የሰው ልጅ በገንዘቡ ኃይል ሊያጠፋው የማይችል ታላቅ እግዚአብሔር ስጦታ ነው እንጂ። አምላክ ሐዋርያት ደግሞ ለክርስቲያን ወገኖች ያስተላለፉት ታላቅ ስጦታ ነው እንጂ ማዬ። አሁን ይህንን ታላቅ ቅርስ ነው አባቶች ላንቺ ያስቀመጡት። እውነተኛውንና ቀጥተኛውን ሃይማኖት ነቂ የሌለባትን የተዋሕዶም ሰዎች በገንዘባቸው ብዛት ሊቀይሯት በስልጣናቸው ሊያስሻት የማይችላትን ይህችን የህይወት መሰላን አምላክን ከሰው የምታገናኝ ነው ያስቀመጠልሽ። ልጅ አይዞሽ አትፍሪ፣ አምላክ ለወገኖቹ መጽናኛ እንጂ የሚፈሩበትን ማናቸውንም ነገር አላደረገም። መስቀል እማዬ። አሁን ልጅ ይህንን ቅርስ ነው አባትሽ ለአንቺ ያስቀመጠው። መልእክት አለው ይናገራል። ልጅ አድምጪው፣ ይናገራል። አልበቃሻል? አደራሽ ልጅ። አሁን አንቺ እንደሆነ ምን እግዚአብሔርን ታውቂዋለሽ? እማዬ ምን ነካሽ? እግዚአብሔር ከሁሉም በላይ እንጂ እማዬ። እንግዲህ ብትወደኝ ትእዛዜን ጠብቁ ያልሆነ አሁን ማንም ሊከተለኝ ቢሆን ራሱን ይካድ፣ መስቀሉን የሚሸከም መስቀሉን ተሸክሞ ይከተለኝ። ይሄ ነው ቃሉ እንጂ እንደ ዘመኑ ዘመኑኞች መስቀሉን አንገት ላይ አንጠልጥሎ ብቻ መመላለስ ዋጋ የለውም። የእግዚአብሔርን መከራና ችግር በማሰብ የመስቀሉን ፍቅር በልባችን ሰሌዳ ላይ ስንሰለው ነው እግዚአብሔርን ወደነዋል ማለት ምንጭ። አደራሽ። እሺ እማዬ፣ እንዲሁ በእግዚአብሔር ቸርነት የአባዬን አደራ ለመፈጸም ቃል እገባልሻለሁ እማዬ። ተነሽ ልጄ፣ ተነሽ፣ ተነሽ። እግዚአብሔር ተባረኪ። መጥቼ እጠይቃለሁ ብልም እንደው ምን ጊዜ አጣሁ። አይ ምን ችግር የለም፣ ችግር የለም። ኧረ ምን ችግር አለ? አይ እንደው መጥቼ እጠይቃለሁ። ኧረ ችግር የለም ማለት ነው። በሄጅ ስ በከፈረውን በያት። ኧረ ችግር የለም። እኔ እኮ ቤት የውጭ ሰው አይደለሁም። አይ ጣሽ በይ ግዴ። ልጆች በቃ እኔም አልበት በጣችሁ እናንተም ተጫው። እኔ እዚህ ጎረቤት ደርሼ እመጣለሁ። በሉ ልጆች። ነው በሰላም ነው። ቅድም ከቤተክርስቲያን መልስ ነው ያለፈው ለታ አፍላያት መጥቶ በቃ እንግዲህ ያው አሁን ድስ ከቤት መግባት ነው እና ትንሽ ቆይተ ደውልሻለሁ ብዬ ነው። እንደው ግራ ስገባ ላነጋገርኩት ስገባ እኮ ሰውዬው ስልክ እያናገረ ነበር። ምን አሉሽ? እንደው ዝም ብዬ ሳያቸው ፈራኋቸው። ምን ያስፈራሻል? ምን ይሉኛል? ምን ይሉሻል? ልጅስ ቃላለ እሳቸው ማ ምንም አላለ። እንዲሁ ገና እንደገባ በትዝና ካስቀመጠ ሚባለ ሻይ ወይ ቡና ብሎች ይንገር። ለምን ነገር ምራለው እኮ በጣም ጥሩ አጋጣሚ። ከዚህ በኋላ ግን ማድረግ ያለብሽ ምን እንደታቀልሽ ነቃ ነቃ ብዙ ሰው ሊያደርገው የሚችለው ነገር ነው። ኦፊስ ውስጥ ስትሄጂ በጣም አሪፍ ልጅ የተማለች ምናምን መስሎሽ መታየት ናት። ከእንግዲህ ግን ምን ታደርጊ መሰለሽ፣ ኔክስት ታይም በቀጠሮ ስትሄጂ በቃ ጸጉርሽን ልቀቅ አድርገሽ ዝም ብለሽ መሄድ ልክ ስታቀያቸው
ያለ ፈገግታ አይ ማለት ምን ያስፈራል እንዴ? ታታ ምን ሆነሽ ነው? እሷ ቸኮሌት ሩኝ ያስቡት የቤተሰብ ችግር ሰምቶ ነው እንጂ እዚህ አይደለም። እሱን እንኳን ተይ፣ ቆንጆ መሆንሽን እንደማትሰር እንጂ ማለት እሱ ምን ለምታስቢያለሽ? እሳቸው ለስራሽ ታማኙኝ ላለቃሽ ታዘዙኛለኝ እንጂ እንዲህ አምረሽ ቆንጅተሽ አሉኝ። እንዲህ ሲሉሽ ምን ማለት? የዘመኑ ሰው እኮ አማርኛ ልትዳረች ትመጣለች። እሳቸው ከግራ ወደ ቀኝ ያነበቡችን፣ አንቺ ደግሞ ከግራ ወደ ቀኝ መሰለሽ። አሁን እኚህ ሰውዬ አለቃሽ ናቸው። ምሳዬን ብቻዬን መብላት አልወድም ጓክ ማድረግ እፈልጋለሁ ምናምን ብሎ እንደምታያቸው፣ ለምሳሌ ምሳዬን አባይም ብሎ መቼም እምቢ አትያቸው። ማሚ ምንድን ነበረ የበሉበት ወጭ መሰል ምናምን። እኚህ ሰውዬ አንቺ ለትንሽ ስራ አስበሽ ቢሯቸው ሲገኝ ለትልቅ ነገር ላድ ሰውዬ አይደለም ቀርቶ ምሳቸውን ብታባያቸው ብታሞሻቸው ያስባቸው። እሱማ አይደለም ግን እሳቸው ላረጉ ነገር ታረጉልኝ ነገር ግን እንዴት ነው ግን የምትላቸው? ምን ማለት ነው? ተመራጭ ራሃነ ምን ማለት ምንም ይልልኝ። ኦ ጀሚል እኮ ከማንም ሰው ጋር ብሬ ተፈጠረ ደሃ ነኝ ምናምን እያሉ ማለቃቀስ ሳይሆን በቃ ሀብታም ለመሆን ራስሽን ሬዳያለሽ መግባት በቃ ምን ምን ነካሽ ዛሬ ምን ሆነሻል? ያ ማለት ምን ማለት መሰለሽ ታዬ፣ እኔ እኮ ላይክ ወደፊት የሚገጥምሽን ነገር ልነግርሽ ፈልጌ ነው እንጂ ለሌላ ነገር አይደለም። እሱን እንኳን እግዚአብሔር ይመስገን። ለምን እንደሆነ ልንገርሽ። እኔ ሰውዬ ለምሳሌ ስንባል ለማሚያቸው አልገባሽ ማየ ምን መሰለሽ፣ ገና ተራ ገና ገረቱ ሲገባ ቡድና አስቀምጦ ስለ ስራ ብዙ ነገር ተነገረ በኋላ እኔ መቼ የአንቺን ስራ መያዝና ትልቅ ደረጃ መድረስ ጠላሁ ብለሽ ነው? ግን አየሽ፣ ዛሬ በዚህ ዘመን ሰውና ሰው እንደ ገጹ አይደለም፣ ስራውና ገጹ ይለያያል። አደራሽ አለች። ቆይ ቅድም የጀመርኩ አርስ ነበረች ቅድም በአንድ ሀገር የሚኖር የአንድ የባለጠጋ ሰው እጅግ መልካም መልካም አውራ ዶሮ ነበር አሉ። እና ንሽ ይህ አውራ ዶሮ ሁሌ እለት እለት እየተነሳ የቤቱ ሰገነት ላይ በሚሆን በማረ ድምፅ ይጮህ ነበር። እናም ይሄ ሁኔታ እለት እለት ይከታተል ነበርልሽ። አንድ ቀን አሉ በዶሮ ትልቅነትና ውበት ተመር ዘወትር ሊበላ ይሆኝ ነበር። እናም ወደ ዶሮ እንዴት መቅረብ እንዳለ ሲያሰላስልልሽ ካሉ አንድ ቀን በጠዋት ወደ እሱ ሄድ፣ አንተ አውራዎች አውራ የወጎቹ ቢሆን ከአውራ ዶሮ ድምፅ ያማረ መሆኑን ማን በነገረ እባክህ ከዘውትር እየሰማበት ፈቅድልኝ እናልሽ። አውራ ዶሮ በቁንጅናው ስለተሞገሰ ደስ ብሎ ዘውትርን እየሰማ እንዲመጣ ይፈቅድልታል። እና እለት ተዕለት እየተቀራረቡ ሲመጡ መጀመሪያ አስቀድሞ ቤቱ ሰገነት ላይ ነበረ ዶሮ፣ ቀስ በቀስ ወደ አጥሩ፣ ቀስ በቀስ ደግሞ የዶሮ ግርሶ ሆኖ መጮ ይጀምረልሽ። ከዚያማ የዶሮ የቀበሮን ቀበሮነት ያልተገነዘበልሽ አውራ ዶሮ ልክ እንደ ልማዱ አይኑን ጨፍኖ ሲጮህልሽ አውራ ዶሮ ሆይ አንገቱን ይዞ ውይ ማየ በላ ታዲያስ ምን አርጎ ብለሽ አይ ዛሬም ሰው እንዲህ ነው። መጀመሪያ ቀበሮ አውራ ዶሮና አታሎ ቀረበ። ከዛም አታሎ እንደገና በላው። አደራሽን ልጅ አደራሽን። እሱን እንኳን ልክ ነሽ። ሔዋንስ ብትሆን በባቡ ከንቱ ውዳሴ ያለም ከሰገነ የተባረረች ግን ሰውዬ ግን ላመሰግናቸው ይገባል። ማየ ምስጋና ቢሆን ከእግዚአብሔር ዘንድ ሲሆን ነው እንጂ ያንቺ ምስጋና ብቻ ዋጋ የለውም። አይ እሱን እንኳን ልክ ነሽ ማየ። እግዚአብሔር ያወደሳቸው ማን ያዋርዳቸው? የሚያሰርክስ የሚኮንስ እሱ አይደለም። ግን እኚህ ሰውዬ በክፋት የሚጠረጥሩ አልነበሩም እኮ ማየ። ያልጠረጠረ ተመረጠረ። ዛሬ በየመስሪያ ቤቱ
ሁሉም ራሳቸውን አለሳል ሰው በመቅረብ የተሻለና ጥሩ ቦታቸው ሰጣቸዋለሁ በማለት እውነተኛውን አምላክ ለማስካት ሲሯሯጡ ይታያል። ታዲያም ዛሬ እኚህ ሰው አንቺን ትልቅ ቦታ የተሻለ ቦታ ሰጥሻሉ ያሉት አንቺን ነገ ወደ ኃጢአት መንገድ ለመጣል እንዲያስችላቸው ቢሆኑ ወይ ማየባታያቸው እኮ እኚህ ሰው ይህ ኮፈርም ሳይሆን አቃ እንዲሁም እኮ ገበሱን ሰምቻቸዋል። ገብርኤል በማለታቸው ብቻ እኚህ ሰው ኦርቶዶክስ ያቸዋለች። ዛሬ በየመንደሩ በየቃልቻው በየጠንቋይ ቤት የጻድቃንና የቅዱሳንን ስም በመጥራት ሲጠሩ ይሰማሉ። ታዲያ ኦርቶዶክስ ሊባሉ ይችላሉ? እንዴት ሊባሉ ይችላሉ? ማይ ተረጋግሶ አሁን እነዚህ ግብራቸው የሰይጣን ሆኖ ነገር ግን በአፋቸው የእግዚአብሔርን ስም ሊጠሩ ይችላሉ። እናም ዛሬ እኚህ ሰው የእግዚአብሔርን ስም ቢጠሩ አይቀርም። መምህር አበበ ሲያስተምሩ ማን ነበረ ስሙ? ያቺንም ቅዱስ ሚካኤል ሰይጣን ቅዱስ ሚካኤልን መስሎ ቤቷ ሊያስራት የመጣባት ቅዱስ ተፈራ። ልክ አየሽ፣ አሁን እሷ ሰይጣን ቅዱስ ሚካኤል መስሎ ቤቷ ሊያሳስራት የመጣባት ማን ከእግዚአብሔር ዘንድ እንደሆነ ይታወቃል። መጠንቀቅ ነው የሚያሻሽ ልጅ እንኳን ልክ ነሽ ማየ ያሉ ሰዎች አይደለ ምንናገሩ የሚያውቀው አምላክ ይሆናል። ልክ በላሻ ሁሉን የሚያውቅ እግዚአብሔር እሱ የልባችን መሻፈት የፈለግነውንና የፈገረነስ ደስታችንና ያደረገልን አምራክ እንረሳለ አደረ። እንዴት ማለች ነው ማየ? እንዴት መሰለሽ ዛሬ ይሄ ሰው የተባለ ከአምላኩ ዘንድ ተሸሽጎ ይመስል አምላኩ የፈለገውን የቸገረውን ሲያደርግለት ዘውትር ቤተ ክርስቲያን ይመላለስ ነበረ ይዘን። እናም አንቺም ብት እና እኔ አምላክ የልክለው ከቤት ምጠማማች ታደረግ ያለሻል ጻፈለ። ነገር ግን ድህነት ሲገፋፋ ሀብት ደራጅ መዳዳት አይቀሩ ነው ወንዝ ሲወስድ እያሳሳቀነ ማላባባ ስለሽ ፈለክነሽ ማይ እግዚአብሔር ረዳ። በርቺ ልጅ አደራሽ። አባትሽም ዘወትር ይመኝ የነበረው አንቺ ትልቅ ደረጃ ደርሰሽ በሃይማኖትሽ ጸንተሽ ማየት ነበር። ማየሽ አባዬ እኮ በዘላለም ደስታ ኮን ያለው ደግሞ ከዚህ ዓለም ዛታ ለተሰናበታት ለምደኛ እንጂ በቁም ለሞት ነው ለማዘን ነው። በቃ ማየ አንቺ ላይ ንካለች እንደ እኔ ደግሞ ለአንቺ ካለሁ አብረ እንታለምን ማየ በቃ አታልክሽ። ውይ ይህ አባይ ምግብ እንዴ ተበላሽተዋል። እሱ ላይ ምግብ እንዴ ተሰባብረዋል። በቃ በመጀመሪያው ደቦዜ አዲስ መንገድ አረግለታለን። ደግሞ አንቺ ጋር ሌላ ፎቶ ካል አሳጥፍ ያደረግለታል። መቼስ ለእኔ ልጨነቅ የነበረውን አባቴ ላስታውስበት እንጂ ለእኔ ተወልኝ መታሰቢያ ፍቁ ቅርሱ ፍቁ ምቻለ እምነት ንጽሀይ ወርሶ ውስጥ ቅብብሉ እኛ ከአባቶቻችን አንቺ ከኛ እንደገናም አንቺ ለአባቶችሽ መታስተላለች እምነት ውስጥ